አሞት አርፈን ገርገርባን ከነ ተኩ ጎቹዳፍ ኢየሱስ ክርስቶስ ነመተኤ ዳላቴራይቹ ዳከናፍ ፋይዳ ኒሳ ማሊኒ ተኩማዳ ተኩማን ከነፉሞ ዲፋማኒ ነምኒ ዮድ ዲፋማ ወሊጎደ ተኩማርጋቹ ደንዳ ከነ ኢብሱዳፍ ጎፍታ ፈይሳን ከኝ ኢየሱስ ክርስቶስ ኦሶኑቲ ዲፋማ ጋፈቹ ቀብኑ እንኑምቲ ሳሚራ ገዲቡኤቲ ኑይፍ ዲፋማ ኑፍ ጎዴራ ዳላዳሚቲ ጎፍታ ፈይሳን ከኢየሱስ ክርስቶስ ሞስ ሪትዮ በን ዋባየ ነው በርሲሳ ኢሰከይሳ ጎፍታ ፈይሳን ከኝ ኢየሱስ ክርስቶስ ጀልቀበ ከኩሞ ፋከሰት ዋቀዮ ጎፍታ ማልጀለ አባቲ ሀደከ ከበጂ ኡሙሪን ከያከደረቱ አባ ፋደከ ከበጂ ጀሬሉ በቴራ ኢሰዱበቴ ሰና ወጎተ ሄዱ ዳምቦ ደሞ ነመተኤ ቃማን ሙልለቴ ከበጂ አገርሲ ሲራይቹና ከናፍ ኑራ ከምበርባኪሱ ማልኒ ጎፍታ ፈይሳን ከኝ ኢየሱስ ክርስቶስ ዋቀዮ ኦሶተ ኤጅሩ ነመ ከበጂራ ምቲ ወል ከበጁዳን ጅራቹ ቀብና ዋቀዮ ኦሶተ ኤጅሩ ነመ ጃለቴራ ኑ ወል ጃለቹዳን ጅራቹ ቀብና ዋቀዮ ኦሶተ ኤጅሩ ነማፍ አጀጀሜራ ዳዳሚቲ ፈይሳነቴ አያንኒኩን አያና ኢቲን ገመርኑ ገመቹ ከኛ ከንኢብሲኑ ሞ ከረከተን ዮገርጋሪ ገመቹ ከኛ ከንኢብሲኑ ነሞተ ዮከበዝኒ አውፈከኛፍ ቢየቲ ከኛ ከይሰት ነሞኒ ሄዱን ቄሳኒ ከይሳ ቡቃኒሩ ነሞኒ ሄዱን መነሳኒ ዲሰኒ ባአኒሩ ነሞኒ ሄዱን ፈጫኒሩ መነሳኒ ዲሰኒ ኢረጫለሞ ዳኢመን ሄዱን አባፊ ሀደደበኒ ኮጳሳኒ ደገለ ከይሰስ ዲደ ከይሰስ ከንጅረን ዳኢመን ሄዱቱ ጅሩ ከናፍ አያንኩን ኑኢፍ ገመቹ ተኤ ኢሳኒፍ ገደተውን ቀም አያንኩን ኑኢፍ አያነ ጉዳዳ ከንቲን ገመሩነ ጀነ ኢሳን ገሩ ከንቲን ገደንተውን ቀም ካናፍ አዱኛ ማራፍ ገመቹ ዳለቹ ዳለቹን ጎፍታ ኢየሱስ ክርስቶስ ዳለቹን ጎፍታ ኢየሱስ ክርስቶስ አዱኛ ሁንዳፍ አዱኛ ማራፍ ዮ ገመቹ ተኤ ገመቹ ከነ ዮ ኑፍ ገለ ኢሰኑፍ ገለ ሰና ነሞታፍ ቆዱን ድርቀመ ከኛ ይቹዳ ዳላ